ተመልካቾቼ እንደምን ዋላችሁ? ዛሬ የምንሰራው የቂንጬ አሰራርን ነው። ለቂንጬ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ደቆ የተከተፈ ቀይ ሽንኩርት ትልቁ ማለት ነው። በጣም ቀዩ ሳይሆን መካከለኛው ነው። ይሄ በጣም ቀዩ ከሆነ መልኩም ቀላ ይላል፣ ሲያቁላሉትም ይጠቁራል እና ይሄ እሱ ነው ማለት ነው። ለአልጫ ነገርም ይሄ ሽንኩርት ቆንጆ ነው። በተለይ ትልቁ ቀዩ ሽንኩርት ለቀይ ወጥና መልክ ለማይፈልግ ነገር ነው የሚሆነው። እንደውም ጥያቄ ላይ ነበረ ይሄ ማለት ነው። በዛው ይመለሳል እና ያንን ያዘጋጀሁት ቂንጬውን እንዳጠቁርብኝ ማለት ነው። ይሄኛው የተነጠረ ቅቤ የስንዴ ቂንጬ፣ ጨው፣ እዚህ ጋር ደግሞ ዘይት ነው። ይሄ ዘይት ለቂንጬው ጣዕም እንዲረዳ ያዘጋጀሁት ነው ማለት ነው። እንዴት ነው ያዘጋጀሁት? ነጭ ሽንኩርትና ዝንጅብሉን ጨፍለቅ ጨፍለቅ አድርጌ ነው። ከዛ በመቀጠል ደግሞ ኮሰረት ለቂንጬ ቆንጆ ስለሆነ ኮሰረትንም አብሬ ጨምሬዋለሁ እና ዘይት ጨምሬበታለሁ። እዚህ ጋር ያለው ነገር ትንሽ ውሃ፣ ዘይት፣ ኮሰረት፣ ዝንጅብል፣ ነጭ ሽንኩርት የተጨፈለቀ። ኮሰረቱ ደረቅ ስለሆነ የኮሰረቱ ጣዕም ወደ ዘይቱ እንዲሄድ ብዬ አንድ ላይ አድርጌዋለሁ። ትንሽ ውሃ ደግሞ የጨመርኩበት ኮሰረቱ ደረቅ ስለሆነ ዘይቱ ስለማያርሰው ብዬ ነው። ስለዚህ ይሄንን ወደ 8 ሰዓት 9 ሰዓት ሆኖታል ከዘፈዘፍኩት ማለት ነው። ለምን? የቅመሙ ጣዕም ወደ ዘይቱ እንዲሄድ ቂንጬውን ቆንጆ ያደርገዋል። ለሩዝም ይሆናል፣ ለሌላም ለአልጫ ወጥ ሌላ የተዘጋጀ በዱቄት ከሌለን ጊዜያዊ እንደዚህ ማዘጋጀት እንችላለን። ኮሰረቱን ሳንጨምር ነጭ ሽንኩርቱና ዝንጅብሉን ብቻ ማለት ነው። ስለዚህ ለሰላጣም ይሆናል ኮሰረቱ ሳይጨመርና በዚህ መልኩ ማዘጋጀት ይቻላል። እና ሰው ባለው ነው መጠቀም ያለበት። ኮሰረቱን ለማግኘት ብዬ ነው። እናንተ ለቂንጬ እንደዚህ በምሰሩበት ጊዜ ኮሰረት ከሌላችሁ ምንም ችግር የለውም። እኔ ኮሰረት ስላለኝ ደረቅ ስለሆነ በቃ ጣዕሙን እንደዚህ ባደርገው ወደ ዘይቱ ይሄዳል ብዬ ነው። እና ነጭ ሽንኩርትና ዝንጅብሉን በዘይት ብቻ ዘፍዝፋችሁ ለሰላጣ ላይ ጠብ ብታረጉበት ቆንጆ ነው። ሌላው ደግሞ ምንድነው በአብዛኛው ሰው ነጭ ሽንኩርት እንዲፈጥ ወይም ደግሞ የነጭ ሽንኩርት ጣዕም በጣም ብዙ ሲሆን የማይፈልግ ስላለ ለነዛ ተመጋቢ ሰዎችም ይጠቅማል በዚህ ዘዴ መጠቀም ማለት ነው። ለዛ ነው ያዘጋጀሁት። ይሄንን አሁን ለመጠቀም ስለማይመች አጠለዋለሁ። እና ለዋና ከድናርገው ፍሪጅ ውስጥ ይቀመጣል። ውጭ ከሆነ ይበላሻል። እና አሁን እንግዲህ የቀረኝን ዘይት አዘጋጅቻለሁ ማለት ነው። ቂንጬ ለመስራት የሚያስፈልጉት እነዚህ ናቸው። እና ወደ አሰራሩ እንሄዳለን። ቂንጬዎች ከበቆሎ ቂንጬ አለ፣ ያጃ፣ የገብስ፣ የስንዴ 4 አይነት ቂንጬ አለ ማለት ነው። እኔ እንግዲህ ቅድም እንደነገርኳችሁ የስንዴ ቂንጬ ነው ያዘጋጀሁት። እሱን እንሰራለን። እሺ አሁን ወደሚቀጥለው ስራችን እንሄዳለን ማለት ነው። እና ቂንጬ ሲቀቀል ያን ከመጀመሪያ በፊት በአብዛኛው ሽንኩርት ተቁላልቶ ላይሰራ ይችላል፣ የተለመደ ላይሆን ይችላል። ብዙ ጊዜ ነው ኢትዮጵያ ያለሁኝ ሽንኩርት ተቁላልቶ ቂንጬ ሲሰራ አላየሁም። ለዚህ ነው እኔ ግን ሽንኩርት አቁላልቼ ነው የምሰራው። ምክንያቱም ቂንጬ በቅቤ ኃይል የሚበላ ነው እንጂ ምንም ማጣፈጫ ከሌለው የንፍሮ ቅቅል ነው የሚለው። የሚያድነው የሚያጣፍጠው ሀገራችን ምንድነው? የቅቤው ጣዕም፣ የቅቤው ብዛት ነው።
ስለዚህ እኔ ሽንኩርት አቆላልቼ ጨምሬ ስሰራው ቆንጆ ስለሚሆን አሁን በዛ መልክ ነው ማሳያችሁ መሰራው ማለት ነው። ስለዚህ ወደ ሽንኩርት ማቁላላት እንሄዳለን። ምን ማለት ነው እንግዲህ የፈለገ በሽንኩርት ይሰራል፣ ያልፈለገ እንዲሁ ይሰራል ማለት ነው። እና በሽንኩርት በምንሰራበት ጊዜ መጀመሪያ ሽንኩርቱን ጠበስ እናደርገዋለን። መጠን ደግሞ እንደ ፍላጎት ነው። ይሄ በጣም ስለዚህ ተጠንቅቀን ነው ማረር የለበትም። በተቻለ መጠን ደግሞ ቅንጬ በምንሰራበት ጊዜ ድስት ቢመረጥ ጥሩ ነው የሚሆነው። ከሌለ ምንም ማድረግ አይቻልም። እሳቱን እያስተካከሉ እንዳያር ተጠንቅቆ መስራት ነው። ካለ ግን የማይዝ ድስት አለ እና በዛ ብንጠቀም ጥሩ ነው የሚሆነው ማለት ነው። አሁን ዘይቱን እጨምራለሁ። የቀመምኩትን ዘይት እጨምራለሁ ማለት ነው። እዚህ ውስጥ ምን አለው? ኮሰረት፣ ነጭ ሽንኩርት፣ ዝንጅብል አለበት። ተጠሎ ነው እንጂ ማለት ነው። ስለዚህ ለሽንኩርት ማብሰያ እጨምራለሁ እና አሁን አቁላላለሁ። እንገናኛለን። እሺ ሽንኩርቱ የበቂውን ያህል በስሏል። እንደ ወጥ በጣም መብሰል የለበትም። ወጥ ነው የሚያሰኘው፣ ጣዕሙ ይበላሻል። አሁን እሳቱን እቀንሳለሁ። ምክንያቱም በጣም ነው የምቀንሰው እንዳያርብኝ ልነግራችሁ የምፈልገው ስላለ ነው። እንግዲህ ቅንጬ በጣም ያስቸግራል። በጥንቃቄ ካልተቀቀለ በጣም ነው የሚቦካው። ስለዚህ ምን ያስፈልገዋል ማለት ነው? አሁን እንደኔ ቅንጬ አሰራር በዚህ መልክ የተዘጋጀ የተቁላላ ቀይ ሽንኩርት የደቀቀ ያስፈልጋል ማለት ነው። በጎኑ የፈላ ውሃ ያስፈልገዋል። ይሄ ፈልቶ ቀንሻው ነው እንጂ መፍላት አለበት። ለምን? በጥንቃቄ ለመስራት እንዲመቸል። ከዛ በኋላ እኔ የቅድም የሰራሁት የነጭ ሽንኩርት የጅንጅብልና የኮሰረቱ ውህድ ከሌለና ካልፈለጋችሁ በተደለዘ ነጭ ሽንኩርትና ጅንጅብል መስራት ይቻላል። አብሮ ማቁላላት ይቻላል ማለት ነው። ሌላው ከሌላ አሁንም እና ነጭ ሽንኩርት ብቻ ካለ በነጭ ሽንኩርት ዱቄት መስራት ይቻላል። ስለዚህ አሁን ይሄንን አስተካክያለሁ። ምንድነው ማድረገው ማለት ነው? ውሃዬን ነው የምጨምረው። የፈላውን ውሃ በምጨምሩበት ጊዜ ትንሽ ነው የምጨምሩት። ምክንያቱም ያላስፈላጊ ቅንጬ እንዳትሰሩ ማለት ነው። ሰፍሮ መስራት ይቻላል እንደፈለጋችሁ። እኔ ያው በግምት ስለምሰራ የምፈልገውን የምበላውን ያህል እሰራለሁ ማለት ነው። ውሃ ያፈልቷል። እንዲያፈጥንልኝ መፍላትም ስላለበት አሁን እጨምራለሁ። በቃ እያየሁ እጨምራለሁ ማለት ነው። እሳቱ እንደተቀነሰ ነው። ከዛ በኋላ ጨው እጨምራለሁ ውሃው ላይ። ከሚበዛ ቢያንስ ስለሚሻል ትንሽ ጨው እጨምራለሁ ማለት ነው። ለማስለው ከፈለጋችሁ እርድ ሳይበዛ እርድና ሚጥሚጣ ጨማመር በጣም ሙቀት ይላል። ብዙ ከተጨመረ ሚጥሚጣውም ያቃጥላል። እርዱም መልኩ በጣም ይበዛና ቢጫ ነው የሚሆነው። እዚህ ላይ ነው በጣም ትንሽ። አሁን ጨው አጥሚት ላይ ጨው ሲጨምሩ ላፍ ሳያሳውቅ ወይም ሳይታወቅላችሁ የለም። እዚህም እርዱ መኖሩ አለመኖሩ እንዳያስታውቅ አድርጋችሁ ብትጨምሩበት መልኩን ቆንጆ ነው የሚያደርገው። ካልፈለጋችሁም እርዱን መተው ነው እና አሁን እሳቱን እጨምራለሁ። ይሄን እቀንሳለሁ ማለት ነው እና መካከለኛ ላይ ይሁን። ውሃው ይፈላል። ይሄን ላጥፋው። እስከዛ ካስፈለገ ውሃ ጨምሬ እንትን እላለሁ ማለት ነው። እጄን ታጥቤያለሁኝ። አሁን ቅንጬውን እናዘጋጃለን ማለት ነው ለመስራት እና መጀመሪያ ስለ ቅንጬው ትንሽ መግለጽ አለብኝ። ቅንጬው ንጹህ መሆን አለበት። አገራችን ለምሳሌ በወፍጮም ቤት ተከክቶም ይቀቀላል።
እንደ ችሎታ እንዳቅም ነው እንዳሰራር ነው እና ስለ ከገበያም ስንገዛ ተጠንቅቀን በጣም ያልደቀቀ ዱቄታማ ያልሆነውን ነው የምንገዛው እና ዱቄታማ ከሆነብን እንነፋዋለን ይበጠራል ይለቀማል አላስፈላጊ ከቅንጨው ውጪ ከስንዴው ቅንጨው ውጪ ቆሻሻ ካለ ይለቀማል ከዛ በኋላ ምን እናደርጋለን ማለት ነው ያንን ገዝተን መተን አዘጋጅተን የምንፈልገውን ቆንጥረን አጥበን እንሰራለን ማለት ነው አሁን አጥበዋለሁ አሁን ደጋግሜ እጥብ አድርገውና እንገናኛለን ማለት ነው አሁን ይበቃዋል በደንብ ነው ደጋግሜ ያጠብኩት እህሉ ፈሶ እንዳይበላሽ ወንፊት ላይ አደርጋለሁ ማለት ነው ካም በኋላ እሺ አሁን ውሃችን እየፈላ ነው ማለት ነው እዚህ ውስጥ ጨምራለሁ ከዛ በኋላ እሳቱን እጨምራለሁ እሺ አሁን ሲፈላ እንገናኛለን እስከዛ ግን እኔ ቀስ ብዬ መሰል አረጋዋለሁ ለምንድነው የውሃውን መጠን ማወቅ እንዲመቸኝ ነው ሲፈላ ነው ላስተካክል የምችለው እሺ አሁን ፈልቷል ይኸውላችሁ ወየብ ብሏል እሳቱ መቀነስ አለበት ከዛ በፊት ግን ቅንጬ ጥንቃቄ የሚፈልገው ምንድነው ልክ ሩዝ እንደሰራ ነው አይነት ማለት ነው ውሃው የት ጋር ነው መሆን ያለበት ነው ውሃው ከቅንጨው እኩል መሆን አለበት መሸፈንም የለበትም ምክንያቱም ትንሽ ውሃ ነው የሚፈልገው ለዚህ ነው ቅንጬ የሚቦካው ማለት ነው እና በትንሽ ውሃ በእንፋሎት መብሰል ስላለበት ይሄንን ውሃ አያስጨምርም ቢያንሰው ኖሮ ከዚህ ከፈላው ከሞቀው ውሃ ትንሽ ጨምር ነበር አሁን ግን በቂው ነው ውሃው ከስር ነው ያለው ስለዚህ እሳቱን መጨረሻ አድርጌዋለሁ መጀመሪያውንም ቀንሼዋለሁ ከዛ በኋላ ክድን እናደርገዋለን እንደውም በዚህ እንደዚህ አይነት ምድጃ ከሌለና በዚህ መስራት ካልተቻለ በከሰል ምድጃ በሚሰራበት ጊዜ ክሰሉ ራሱ አመድ መልበስ አለበት ወይም ደግሞ የሚቀር ደቃቅ ከሰል አለ ሀገራችን እኮ ትልልቁ ለውና ለምን እናረግና ደቃቁን ከሰል እናስቀምጣለን ያ ከሰል ምድጃው ላይ እንዲያያዝ አድርገን በሱ መጣድ ቆንጆ ነው የሚሆነው ለቅንጬና እንደዛ አድርገን ነው የምንሰራው አሁን እኔ ክድና አረጋዋለሁ ቀስ ብሎ በእንፋሎቱ እንዲበስል የመጨረሻ ዝቅተኛ እሳት ላይ ነው ያደረኩት እና ክድን አረጋዋለሁ ማለት ነው እዛ እንገናኛለን እንግዲህ ከላይ ሲታይ ቆንጆ አበሳሰል ነው የሚመስለው 30 ደቂቃ ፈጅቷል ይሄ ማለት ምንድነው በእንፋሎቱ እርስ በርሱ እንዲበስል ነው ያደረኩት ካልሆነ ይቦካል መብካቱን ራሱ መብካት አለመብካቱን አሁን አብረን ነው የምናየው እና ቅንጬ ሲቀቀል በጣም ነው የሚያስቸግረው መጠንቀቅ ያለብን አሁንም ደጋግሜ የምነግራችሁ ምንድነው ውሃ ብዙ አይፈልግም ሽንኩርቱን አቁላልቼ የጨመርኩበት ውሃ ከፈላ በኋላ ቅንጬውን አጥቤ ስጨምር ወዲያው መፍላቱን ቀስቀስ እያልኩ ያማሰልኩኝ መፍላቱን አረጋግጬ ወዲያውኑ ነው እሳቴን ቀንሼ ክድን ማረገው እሳት በጣም መቀነስ መጨመር ያስፈልጋል በዛን ሰዓት ማለት ነው እና ከዛ በኋላ የውሃው መጠን ሲታይ አሁንም ደግሜ ነው የምነግራችሁ ስለማይሰራ ነው ብዙ ስለሚያስቸግር ስለማቅ ነው ውሃ መጠኑን ከቅንጨው በላይ መታየት የለበትም ካልሆነ ይቦካል እሳት መጨመር የለበትም በብዛት መማሰል የለበትም እና በዛ መልኩ ነው የምንቀቀለው እስቲ እንየው አብረን አሁን ቆንጆ ሆኗል ይኸውላችሁ በእውነት ቆንጆ ሆኗል እኔም ደስ ይለኛል እንደው ድስቱም አልያዘ ስለዚህ ቆንጆ ነው አሁን እሳቷን ጨርሼ አጠፋለሁ አሁን ቅቤ ነው የምጨምረው ቅቤ አጨማምር እንደ ፍላጎት ነው ግን ቅንጬና ቅቤ በጣም ይዋደዳሉ ስለዚህ ቅንጬ መብላትም ደስ የሚለው ቅቤውን በርከት
ተደርጎ ስለሚሰራ ነው። እኔ አሁን 2 የሾርባ ማንኪያ ጨምራለሁ። በቂ ነው ለዚህ ቂንጬ ለኔ ማለት ነው። ከዛ በኋላ አማስለዋለሁ። የድስቱ ሙቀት የቂንጬው ሙቀት ይበቃዋል ለቅቤው። እና በጣም ገልብጥ እንደዚህ እንዲዋሃድ ማለት ነው። የስሩን ወደ ላይ በጣም ቆንጆ ነው የሆነው። ሲቀዘቅዝ ደግሞ ካሁኑ እንዲፍርፍር ያለ ሲቀዘቅዝ ቆንጆ ፍርፍር ያለ ቂንጬ ነው የሚሆነው። እና እዚህ ላይ የስጋ መጥበሻ እርጥቡ ካለ የሚወድ ሰው ጣዕሙን መጨመር ይችላል እዚህ ላይ ማለት ነው። ኮሰረት እርጥቡ ካላችሁ እዚህ ላይ መጨመር ትችላላችሁ። እና ቆንጆ ጣዕም ይኖረዋል። ያልፈለገ ግን መተው ይችላል ማለት ነው። አሁን በገበታ ላይ አቀርበዋለሁ እና ታውታላችሁ። ከኔ ጋር እንግዲህ የዛሬ የስንዴ ቂንጬ አሰራርን ጨርሻለሁኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።